ሰላም ጤና ይስጥልን። የፈታ ዴሊ ረቡዕ የምሽት የዜና ሰዓት ላይ እንገኛለን። እንደተለመደው አንኳር ጉዳዮችን በቅድሚያ በማስተዋወቅ እንጀምራለን። በአዳማ በዛሬው ዕለት በተቀሰቀሰ ተቃውሞ 7 ሰዎች የሞቱ መሆኑ ታውቋል። በርካቶችም የቆሰሉ መሆኑን የሚያመለክት መረጃም ወጥቷል። አጠር አድርገን ከያዝናቸው መረጃዎች መካከል ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዛሬው ዕለት ውጊያው እየቀረበ ነው፣ አንድ በሉን ሲሉ ጠበቅ ያለ ተማጽኖ አሰምተዋል። የትኛው ውጊያ የሚለውን በተመለከተ ከእሳቸው መልእክት ተነስተን መረጃውን አሰናድተነዋል። የሚደርሳችሁ ይሆናል። ህወሓት 18 የማዕከላዊ ኮሚቴ አባላት ወደ መቀሌ መጥተው ከዛሬ ሰኔ 26 ቀን ጀምሮ ለ3 ቀን ስብሰባ መቀመጣቸው ተነገረ። ስብሰባው የጌታቸው ረዳ ጊዜያዊ አስተዳደር ላይ ያነጣጠረ መሆኑ ተነግሯል። አጠር ያለ ዘገባ ይዘናል። ዓለም አቀፍ የሰብአዊ መብቶች ተከራካሪ ድርጅት የሆነው ሂውማን ራይትስ ዎች በዛሬው ዕለት ከአማራ ክልል ጋር በተያያዘ ባወጣው ሪፖርቱ በመከላከያና በክልሉ የሚሊሻ ኃይሎች ላይ ከጦር ወንጀል የሚስተካከል ወንጀልን ፈጽመዋል በማለት ክሱን አሰምቷል። ጥንቅራችን ከያዛቸው መረጃዎች መካከል ነው። ጠቅላይ ሚኒስትር አብይ አህመድ በፓርላማ አባላት ለሚቀርቡላቸው ጥያቄዎች ምላሽና ማብራሪያ ለመስጠት በምክር ቤቱ ቀጠሮ ይዘዋል። ምን አይነት ጥያቄዎች ይቀርቡላቸዋል የሚለውን በጥንቅራችን የምንዳስሰው ይሆናል። በተያያዘ መረጃ ጠቅላይ ሚኒስትር አብይ አህመድ ዛሬ 2 ሚኒስትሮችን ማንሳታቸውን እንመለስበታለን። አቡነ ማትያስ ሁሉም ለሰላም በአንድነት እንዲቆም ጥሪ ያቀረቡ። በዛሬው ዕለት በነበረ አንድ መድረክ የተሰማውን መልእክት ወደ እናንተ እናደርሳለን። በአዲስ አበባ ምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግስት መፍትሄ እንዲሰጣቸው ጠየቁ። ክፍለ ከተማው ግን ካሳ ሳይሰጠው የተነሳ የለም እያለ ነው። ጉዳዩን ቀረብ ብለን እንመለከታለን። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። የአዳማው ተቃውሞ የ7 ሰዎች ሞት። በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ ዛሬ ረቡዕ ሰኔ 26 ቀን 2016 ዓ.ም በተቀሰቀሰ ግጭት የ7 ሰዎች ሕይወት ማለፉ ተሰማ። ነዋሪዎቹ ሕይወታቸው ያለፈው አሮሬቲና ቶርበን ኦቦ ቀበሌዎች በነዋሪዎች ከተቀሰቀሰ ተቃውሞ ጋር ተያይዞ ከመንግስት ኃይሎች በተተኮሰ ጥይት መሆኑን የታወቀው ተቃውሞ በነዋሪዎች የተቀሰቀሰው የከተማ አስተዳደሩ በቀበሌዎች የሚገኙ 1500 ገደማ ቤቶችን ህገ ወጥ ናቸው በማለት የማፍረስ ስራ ሲጀምር መሆኑን መረጃውን ከነዋሪዎቹ አግኝቻለሁ ያለው ዋዜማ ከሰዓታት በፊት ባሰራጨው ዘገባ አመልክቷል። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውና ከ2005 ዓ.ም አንስቶ እስካሁን ድረስ ላለፉት 11 ዓመታት በህጋዊ መንገድ ለአዳማ ከተማ መስተዳደር ግብር ሲገብሩበት መቆየታቸውን ነግረውኛል ያለው ዋዜማ፣ ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውንና ዛሬ ጠዋት ላይ ዶዘርና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ ተቃውሞ የተቀሰቀሰ መሆኑን መረጃው አመልክቷል። በዚህም ሳቢያ የ7 ሰዎች ህይወት ወዲያውኑ ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውንና ከሟቾች መካከልም አንዲት ነፍሰ ጡር ሴት እንደምትገኝበት ነዋሪዎቹ መረጃውን ያደረሱት መሆኑንም ዘገባው አክሏል። ነዋሪዎቹ ባለፉት ጊዜያት ለጠቅላይ ሚኒስትር ጽህፈት ቤት ጭምር ቤቶቹ እንዳይፈርሱባቸው ግብር የከፈሉበትን ህጋዊ ደረሰኝ በማቅረብ መጠየቃቸውንና ጽህፈት ቤቱም ቤቱን እንዳይፈርስና ጉዳያቸው በሄደር እንዲታይ ወስኖ እንደነበርም ታውቋል። ዋዜማ በጉዳዩ ላይ ከተማ አስተዳደሩን ለማነጋገር በተደጋጋሚ ጥረት ባደርግም ባለመሳካቱ ሀሳባቸውን ማካተት አልቻልኩም ብሏል። ወደ ቀጣይ መረጃ አለፍን። ጦርነቱ እየቀረበ ነው፣ አንድ በሉን። የጌታቸው ተማጽኖ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጦርነቱ እየቀረበ ነው፣ የመፍትሄ አለህ፣ አንድ በሉን ሲሉ ተማጽነዋል። አቶ ጌታቸው ረዳ በዛሬው ዕለት በኤክስ ገጻቸው ባጋሩት መልእክታቸው ነው ይህንን ያሉት። አቶ ጌታቸው ውጊያው እየቀረበ ነው፣ በቀጠናው ተሰሚነት ያላቸው አካላት የምትችሉትን ሁሉ በማድረግ ዜጎችን ታደጉ ሲሉም ተማጽኗቸውን አሰምተዋል። የጊዜያዊ አስተዳደር ፕሬዝዳንቱ በዚሁ የትዊተር ገጽ መልእክታቸው ተማጽኗቸውን ያሰሙት ከሱዳን የሁለቱ ጀነራሎች ጦርነት ጋር በተያያዘ ውጊያው ወደ ኢትዮጵያም ሆነ ኤርትራ ድንበር እየተቃረበ በመጣበት ሁኔታ ነው። ከሁለት ዓመታት በፊት የፌዴራል መንግስቱና ህወሓት ያደረጉትን ውጊያ ተከትሎ በርካታ የትግራይ ተወላጆች ከወልቃይትና አካባቢው በመሸሽ ወደ ሱዳን ምድር ገብተዋል። የእነዚሁ ስደተኞች ቁጥር እስካሁን ባለው ሁኔታ ባይታወቅም በሱዳን ሰሜን ምስራቅ አቅጣጫ የሰፈሩ መሆኑ ግን ይታወቃል። አንዳንዶቹም ስደተኞች ሳምረ በሚል ቡድን ተደራጅተው በሁለት ዓመታቱ ጦርነት ሱዳንን በመንደርደሪያነት በመጠቀም ከህወሓት ጋር በተቀናጀ መልኩ ጥቃትን ሲፈጽሙ እንደነበር የጊዜው መረጃዎች ያመለክታሉ። የሱዳን ሁለቱ ጀነራሎች ጀነራል አብዱልፈታ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ እያደረጉት ያለው ፍልሚያ በጀነራል ዳጋሎ አጥቂነት ውጊያው ወደ ሰሜንና ሰሜን ምስራቅ ሱዳን እየገፋ ነው። አሁን በሱዳን ያለው ውጊያ ከመሃል ሱዳን እየወጣ ወደ ኢትዮጵያና ኤርትራ ድንበር አቅጣጫ ወዳለው ሰሜን ምስራቅ የአገሪቱ አቅጣጫ አድማሱን እያሰፋ መሆኑን ሪፖርቶች እያመለከቱ ይገኛሉ። የትግራይ ስደተኞችም የሚገኙት በኢትዮ ሱዳን ድንበር ቅርብ ርቀት ላይ ነው። አሁን የአቶ ጌታቸው የስደተኞቹ ደህንነት ጉዳይ ያሳስበኛል ተማጽኖም ከዚሁ ጋር የተያያዘ ሆኖ ነው የሚታየው።
ወደ ቀጣይ ርዕሳችን ስናልፍ የህወሓት ማዕከላዊ ኮሚቴ ለወሳኝ ስብሰባ ተቀምጧል። ህወሓት የማዕከላዊ ኮሚቴ አባላት ወደ መቀሌ መጥተው ከዛሬ ሰኔ 26 ቀን ጀምሮ በሚካሄደው ስብሰባ ላይ እንዲሳተፉ ማዘዙን ተከትሎ ስብሰባ መጀመሩን ከውስጥ ምንጭ ሰምቷል። ዛሬ የጀመረው ስብሰባው ለሶስት ተከታታይ ቀናት ሊቆይ ይችላል ነው የተባለው። ህወሓት የጊዜው አስተዳደሩን የአንድ ዓመት ተኩል ጉዞ በጥልቀት ይገመግማል የተባለ ሲሆን በስብሰባው የህወሓት መሪዎች የጊዜው አስተዳደሩ ተቃራኒ ሆነው እንደሚቀርቡ ግምት ተሰጥቷል። የህወሓት ማዕከላዊ ኮሚቴ አባላት ቅድሚያ ሰጥተው ይወያያሉ የተባለው ጌታቸው ረዳ ስለሚመሩት ጊዜያዊ አስተዳደር ነው የተባለ ሲሆን በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረውን ክፍተት ተከትሎ ህወሓት ክልሉን ተረክቦ መምራት እንዳለበት ውሳኔ ሊያሳልፍ እንደሚችል መረጃው አመላክቷል። የሚሰበሰቡ የህወሓት ማዕከላዊ ኮሚቴ አባላት ቁጥር 18 እንደሆነ መረጃው ጠቁሟል። በቅርቡ ፍትህ ሚኒስቴር ህወሓት በልዩ ሁኔታ በህጋዊ የፖለቲካ ፓርቲነት ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲመዘገብ ደብዳቤ መጻፉ፣ ምርጫ ቦርድም ደብዳቤውን መቀበሉንና በቅርብ ውሳኔ እንደሚሰጥበት መዘገብ ይታወሳል። ወደ ተከታይ ርዕሳችን ስንወስዳችሁ በመከላከያና የአማራ ሚሊሻዎች ላይ የቀረበው ክስ ከአማራ ክልል ጋር በተያያዘ በመከላከያ ሰራዊትና በአካባቢ ሚሊሻዎች ላይ ሂውማን ራይትስ ዎች ባለ 66 ገጽ ሪፖርትን በዛሬው ዕለት ይፋ አድርጓል። ሪፖርቱ የጸጥታ አካላቱ በክልሉ የጤና ተቋማት እንቅስቃሴ ጋር በተያያዘም ከጦር ወንጀል ጋር የሚስተካከል ወንጀልን ፈጽመዋል በማለት ነው የከሰሰው። ሂውማን ራይትስ ዎች በዛሬው ዕለት ይፋ ያደረገው ሪፖርት ባለ 66 ገጽ ነው። በ13 የክልሉ ከተሞች የተሰበሰበ መረጃ ነው ብሏል። መረጃውንም ሰብስቦ ለማጠናቀር ከፈረንጆቹ ነሐሴ 2023 እስከ ግንቦት 2024 ድረስ ያሉትን ጊዜያት የወሰደበት መሆኑንም አመልክቷል። መረጃው የተሰበሰበው በአካል በመገኘት ሳይሆን በርቀት መሆኑንም አክሎ በዚሁ ሪፖርቱ ላይ ጠቅሷል። በዚህም 58 ተጠቂዎች በመነጋገር መረጃውን ሰብስቤያለሁ ሲልም ነው ሂውማን ራይትስ ዎች በዚሁ ሪፖርቱ ላይ ያመለከተው። ከዚህ ቀደም በክልሉ አምቡላንስ ላይ ድሮን ጥቃት መካሄዱን ተከትሎም ክትትሌን በማጠናከር ትክክለኛነታቸው የተረጋገጡ ፎቶግራፎችንና የቪዲዮ ማስረጃዎችን አግኝቻለሁ ያለው የሰብአዊ መብት ተሟጋች ተቋሙ በዚህም የሳተላይት መረጃዎችን ሳይቀር በሪፖርት የማጠናቀሪያ ግብዓትነት ተጠቅሜያለሁ ሲልም ነው ያከለው። በዚህም ሪፖርት ሂውማን ራይትስ ዎች ክሱን ያቀረበው በኢትዮጵያ መከላከያ ሰራዊት አባላትና የአካባቢ ሚሊሻዎች ባላቸው ላይ ነው። የፌዴራል ኃይሎች በሕክምና ላይ ያሉ ሰዎችን ፋኖና የፋኖ ደጋፊዎች ናቸው በማለት በመያዛቸው ታካሚዎች ወደ ሕክምና ጣቢያዎች እንዳይሄዱ ከባድ ስጋትን አሳድረዋል ያለው ይህ ሪፖርት፣ በዚህም ከታካሚዎች በተጨማሪም በስራ ላይ ያሉ የሕክምና ባለሙያዎች ሳይቀሩ የጥቃት ሰለባ እየሆኑም ነው ሲልም ነው ያከለው። ጥቃቱ ከታካሚዎችና የሕክምና ተቋማትና አገልግሎት መስጫዎች ላይ ሳይቀር የተፈጸመ ነውም ብሏል። በአጠቃላይ በዚሁ በታካሚዎች በጤና ባለሙያዎችና በሕክምና ተቋማት ላይ የደረሰው ጥቃት ከጦር ወንጀል የሚስተካከል ነው ሲልም ነው ሂውማን ራይትስ ዎች በዚሁ ሪፖርቱ ላይ ያመለከተው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሻ ባድር ከሪፖርት በተጨማሪም ማብራሪያቸውም ጭምር ታክሎበታል። ዳይሬክተሯ በዚሁ ማብራሪያቸውም የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ህይወት ግድ ሳይሰጣቸው ያለምንም ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡት ተቋማት ላይ ጥቃት ፈጽመዋል ሲሉም ክሳቸውን አሰምተዋል። ሂውማን ራይትስ ዎች በዚሁ ይፋ ባደረገው ሪፖርቱ መፍትሄ ያለውን ምክረ ሀሳብን በሀሳብ ደረጃ አስቀምጧል። ይኸውም በቀጣይ መሰል ጥቃቶች እንዳይቀጥሉ የኢትዮጵያ መንግስት ወዳጆች ተጽዕኖአችሁን አሳርፉ የሚል ነው። በክልሉ የደረሱት ጥቃቶችም የጦርነት ህጎች ከሚከለክሉት ውጪ ነው ያለው ተቋሙ፣ ዶክተሮችና ሌሎች የህክምና ባለሙያዎች በክልሉ እጅግ አስቸጋሪ በሆነ ሁኔታ እየሰሩ ይገኛሉም ብሏል። ይህንኑ ሪፖርት በተመለከተ በመከላከያ በአማራ ክልላዊ መንግስትም ሆነ በፌዴራሉ መንግስት ከዚሁ ሪፖርት ጋር በተያያዘ የተሰጠ ምንም አይነት ምላሽ የለም። ወደ ቀጣይ መረጃ ስናልፍ የጠቅላዩ የምክር ቤቱ ቀጠሮ ጠቅላይ ሚኒስትር አብይ አህመድ ነገ ሐሙስ ሰኔ 27 2016 በሚካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ከፓርላማ አባላት ለሚቀርቡላቸው ጥያቄዎች ምላሽና ማብራሪያ ለመስጠት ቀጠሮ ይዘዋል። ጥያቄዎቹ የፌዴራል መንግስት የ2016 በጀት ዓመት የሥራ አፈጻጸም ላይ ያተኮሩ ናቸው ተብሏል። በነገው ስብሰባው ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች የመንግስታቸውን የዘንድሮ በጀት የሥራ አፈጻጸም ሪፖርት የተመለከቱ እንደሚሆኑ ኢትዮጵያ ኢንሳይደር በዘገባው አመልክቷል። ሁሉም የፓርላማ አባላት ለጠቅላይ ሚኒስትሩ ጥያቄ እንዲያቀርቡ የተነገራቸው የፌዴራል መንግስት የሥራ አፈጻጸም ሪፖርት ሳይሰጣቸው መሆኑን ለዘገባው አስታውቀዋል። ጥያቄዎቻቸውን አስገብተው እንዲያጠናቅቁ ቀነ ገደብ የተሰጣቸው እስከ ባለፈው ሳምንት ረቡዕ መሆኑን የገለጹት የፓርላማ አባላቱ፣ ሆኖም ሪፖርቱ የተላከላቸው በበነጋታው መሆኑን አስረድተዋል። የፓርላማ አባላቱ ባለፈው ጥር ወር መጨረሻ በተካሄደ የተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ ጥያቄዎች አቅርበው ዝርዝር ምላሽ ማግኘታቸው ይታወሳል። በዚሁ ስብሰባ ላይ ለጠቅላይ ሚኒስትሩ ከተነሱ ጥያቄዎች መካከል ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ሳቢያ ከሶማሊያ ጋር የገባችበት ውዝግብ ይገኝበታል። ኢትዮጵያና ሶማሊያ በውጭ ጉዳይ ሚኒስትሮቻቸው አማካኝነት ከትላንት በስቲያ በቱርክ አንካራ ያደረጉት ውይይት ያለ ውጤት መጠናቀቁ ይታወሳል። በቱርክ አመቻችነት ከተደረገው ከዚህ ውይይት መጠናቀቅ በኋላ ሁለቱ ሀገራት በመጪው ነሐሴ ወር መጨረሻ ሁለተኛ ዙር ውይይት ለማድረግ መስማማታቸው ተገልጿል።
በነገው የፓርላማ ስብሰባ ጠቅላይ ሚኒስትሩ ለጥያቄዎች ከሚሰጡት ምላሽ በተጨማሪ የፌዴራል መንግስት የ2017 በጀትን በተመለከተ የተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ ያደምጣል። ይህን ተከትሎ ከሚደረግ ውይይት በኋላ በጀቱ ይጸድቃል ተብሎ ይጠበቃል። በነገው የፓርላማ ስብሰባ ላይ ጠቅላይ ሚኒስትሩ ለጥያቄዎች ከሚሰጡት ምላሽ በተጨማሪ የፌዴራል መንግስት የ2017 በጀትን በተመለከተ የተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚያቀርበው ሪፖርትና የውሳኔ ሀሳብ ያደምጣል። ይህን ተከትሎ ከሚደረግ ውይይት በኋላ በጀቱ ይጸድቃል ተብሎ ይጠበቃል። ወደ ቀጣይ መረጃችን ተሻገርን። አቶ ቀጀላ መርዳሳ ከኃላፊነት ተነሱ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የተለያዩ ሹመቶች መስጠት ቀጥለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ 2 ሚኒስትሮችን ከቦታቸው ማንሳታቸው ተገለጸ። በምትካቸው ሌሎች ሚኒስትሮች መሾማቸውን አስታውቀዋል። ከቦታቸው የተነሱት ሚኒስትሮችም የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር የነበሩት አቶ ገብረ መስቀል ጫላና የባህልና ስፖርት ሚኒስቴር ሚኒስትሩ ቀጀላ መርዳሳ ናቸው። ከጽህፈት ቤታቸው ያገኘነው መረጃ እንደሚያሳየው ከሰኔ 26 2016 ዓ.ም ጀምሮ ጠቅላይ ሚኒስትር አብይ በቦታዎቹ አዲስ ሹመት ሰጥተዋል። በአቶ ቀጀላ መርዳሳ ምትክ ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስቴር ሚኒስትር ሆነው የተሾሙ ሲሆን በአቶ ገብረ መስቀል ጫላ ምትክ ደግሞ ዶክተር ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ሆነው መሾማቸውን ጽህፈት ቤታቸው ባጋራው መረጃ አስታውቋል። አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው መሾማቸውን መረጃው አካቷል። ከቀናት በፊት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴታ የነበሩት ዶክተር ፍሳይ ታገሱ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው መሾማቸውን ኮርፖሬሽኑ ባጋራው መረጃ ማስታወቁ ይታወሳል። ወደ ቀጣይ መረጃችን አለፍ። አቡነ ማትያስ ሁሉም ለሰላም በአንድነት እንዲቆም ጥሪ ያቀረቡ። የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል ርዕስ በአዲስ አበባ አንድ መድረክ ተካሂዷል። በዚህ መድረክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ተገኝተው መልእክት አስተላልፈዋል። ቅዱስነታቸው ጥላቻ፣ ጦርነት፣ ጠብ፣ ክርክር ሞኝ መሆኑን እያወቅን እዚያ ላይ እንንከባለላለን። የሰው ልጅ ህልውናውን ለመጠበቅ ሰላምን መምረጥና መከተል ይኖርበታል ብለዋል። የሰላምን እጦት ያመጣ ነው ራሳችን ነን፣ ማንም አምጥቶ አልጫነብንም ያሉ ሲሆን ሰላም ከሌለ መንፈሳዊም ሆነ ዓለማዊ ተቋማት ምንም መስራት እንደማይችሉ አውቀን ለሰላም በአንድነት መቆምና ሰላምን መከተል ይኖርብናል ሲሉ ተናግረዋል። ለዚህም ሁላችንም ከቀደመው እየተማርን መጪውን ሰላማዊ ለማድረግ መጣር ይኖርብናል ብለዋል። ቅዱስነታቸው የሄድንበት መንገድ ጎርቶናል፣ ስለሆነም ወደ ሰላም እንመለስ ብለን መወሰን አለብን። ለዚህም ሁላችንም ወደ አእምሯችን ተመልሰን ሰላምን እንከተላት ሲሉ አባታዊ ጥሪ አቅርበዋል። በመጨረሻው እርሳችን በአዲስ አበባ ምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግስት መፍትሄ እንዲሰጣቸው ጠየቁ። በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ከመለስ ፋውንዴሽን ወደ አቧሬ የሚወስድ መንገድ ለመገንባት በቀድሞቹ ቀበሌ 23፣ 18ና ቀበሌ 19 በአሁኑ ወረዳ 6 በግንፍሌ ወንዝ ግራና ቀኝ የሚገኙ ባለ ይዞታዎች ወይም ነዋሪዎች ገሚሶቹ ያለማስጠንቀቂያ የካሳ ግምትና ተለዋጭ ቦታ ሳይሰጣቸው መኖሪያ ቤታቸው መፍረሱን የተወሰኑት ደግሞ ባልታሰበ ጊዜ እንደሚፈርስ ተነግሯቸው ከፍተኛ ሀሳብና ችግር ላይ መሆናቸውን ተናገሩ። የፈረሰባቸው በዘመድ ቤት በቀበሌ አዳራሽና ወጣቶች ማዕከል ውስጥ አንድ ላይ ታጉረው እንደሚገኙም አክለዋል። በተለምዶ አቧሬ የሚባለውን አካባቢ ጨምሮ በአዲስ አበባ ከተማ በተለያዩ አካባቢዎች የልማት ተነሺ የሆኑ ባለ ይዞታዎች ምትክ ቦታ ባለማግኘታቸው በዘመድ ቤት ተጠግተው እየኖሩ እንደሆነ በምሬት ተናገሩ። በአቧሬ ጤፍ ሰፈር አካባቢ ህጋዊነት ያለው የግል ይዞታ ያላቸው አካባቢ ነዋሪዎች መንግስት በልማት ምክንያት እንዲነሱ ካደረጋቸው በኋላ ምንም አይነት ካሳ ወይም ተለዋጭ የምትክ ቦታ እስካሁን ስላልተሰጣቸው ዘመድ ቤት ተጠግተው ለመኖር መገደዳቸውን ለሪፖርተር ተናግረዋል። ለረጅም ዓመታት በአካባቢው መኖራቸውን የገለጹት ነዋሪዎቹ መንግስት ቦታው ለልማት ይፈለጋል በማለት የአንድ ሳምንት የዝግጅት ጊዜ ሳይሰጣቸው ቤታቸውን በላያቸው ላይ ማፍረሱን ገልጸዋል። በሌላ በኩል ከመገናኛ ወደ ሰሚት አካባቢዎች በሚወስደው መንገድ በርካታ የግል ይዞታ ያላቸው ነዋሪዎች መነሳታቸውን ባለ ይዞታዎች ተናግረዋል። በእነዚህ አካባቢዎች የተነሱ ነዋሪዎች ተለዋጭ ቦታም ሆነ የካሳ ክፍያ እንዳላገኙ በልማት ተነሱ በተባሉበት ወቅት አንዳንድ እናቶች በድንጋጤ ለጭንቀትና ለተለያዩ በሽታዎች የተጋለጡ መሆናቸውንና ይህም በተለያዩ አካባቢዎች መፈጠሩን ምንጮች ተናግረዋል። የጋራ መኖሪያ ቤት የማይፈልጉና የቀበሌ ቤት ውስጥ ይኖሩ የነበሩ ነዋሪዎች ደግሞ በጊዜያዊነት በአካባቢው በሚገኙ ወረዳና የወጣቶች ማዕከል እንዲጠለሉ የተደረገ ሲሆን መንግስት በአካባቢው እየሰራቸው ያሉ ቤቶች ግንባታ ሲያልቅ ሙሉ ለሙሉ ወደ መኖሪያ ቤቶቹ እንደሚገቡ ታውቋል። ጉዳዩን በተመለከተ የየካ ክፍለ ከተማ አስተዳደር የኮሚኒኬሽን ጽህፈት ቤት ኃላፊ አቶ ታደለ በቀለ ለሪፖርተር እንደገለጹት በአቧሬ አካባቢ ትክክለኛ ይዞታ ያላቸው የአካባቢው ነዋሪዎች ተለዋጭ ምትክ ቦታና የካሳ ክፍያ እንዲያገኙ ተደርጓል። በአቧሬ አካባቢ የተጀመረው የመልሶ ማልማት እንጂ የኮሪደር ልማት አለመሆኑን የጠቀሱት ኃላፊው በአካባቢውም ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት በጣም የተጎሳቆሉ ቤቶችን በማንሳት ሌላ ቤት እንዲሰጣቸው የማድረግ ጅማሮ እየተከናወነ መሆኑን ተናግረዋል።
በአካባቢ የግል ይዞታ ያላቸው ነዋሪዎች አራራት በሚባል አካባቢ ምትክ ቦታ እንደተሰጣቸው ገልጸው ለእነዚህ ሰዎች ቤት ሰርተው እስኪጨርሱ ድረስ ለሁለት ዓመታት የሚሆኑ የቤት ኪራይ ክፍያ ጭምር እንደተሰጣቸው አስረድተዋል። ከዚህ በፊት የዕቃ ማጓጓዣ እንጂ እንዲህ አይነት ክፍያ መንግስት አከናውኖ እንደማያውቅ አስታውሰው በአካባቢው የቀበሌ ቤት ውስጥ የሚኖሩ ሰዎች የኮንዶሚኒየም ወይም የቀበሌ ቤት ከፈለጉ እንደ ምርጫቸው እየተስተናገዱ መሆኑን አክለው ገልጸዋል። እስካሁን ምን ያህል የካሳ ክፍያ ተከፍሏል፣ ምን ያህል ሰዎች ተነስተዋል ተብሎ ሪፖርተር ላቀረበላቸው ጥያቄ ኃላፊው በሰጡት መልስ እስካሁን በቁጥር ምን ያህል እንደሆነ አልታወቀም፣ ነገር ግን በተሻለ መንገድ የአዲስ አበባ ከተማ አስተዳደር እየሰራበት ያለ ጉዳይ በመሆኑ አንድም ሰው ጎዳና ላይ አልወደቀም ብለዋል። የግል ይዞታ ያላቸው ሰዎች ሕጉ በሚፈቅደው መንገድ እንዲዳኙ በማድረግ ቦታ ለሚሰጣቸው ቦታ በመስጠት የካሳ ክፍያም ለሚያስፈልጋቸው የካሳ ክፍያ እንዲሰጣቸው እየተደረገ መሆኑን አብራርተዋል። ከቀበና እስከ ዳያስፖራ አደባባይ እንዲሁም በላይኛው በኩል ከመገናኛ እስከ ሲቪል ሰርቪስ ድረስ ያለው ቦታ ጨምሮ ክፍለ ከተማ የሚመለከተው መሆኑንና በእነዚህ ቦታዎች ብቻ የሚገኙ ሰዎች በኮሪደር ልማት እንደተነሱ ገልጸዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።